Now the next step የምናየው ምንድን ነው? እስካሁን ድረስ ምን አየን? ኦኬ የኮምፒውተር እንዴት እንደምንመርጥ አይተናል። ቅድም እንደነገርኳችሁ የተለያዩ ኦፕሬቲንግ ሲስተሞች አሉ ብያቸዋለሁ። አንደኛው ማይክሮሶፍት ፕሮዲውስ የሚያደርገው በማይክሮሶፍት የሚሰጥ አንዳንዶቹ ነፃ የሆኑም አሉ። ሆም የሚባለው ኦዲሽን በጣም ነፃ ነው። ኮምፒውተራችሁን ስትገዙት ምንም አትከፍሉም ለሱ። ያ ዊንዶውስ ኦፕሬቲንግ ሲስተም ይባላል። ሌሎች አድቫንስድ የሆኑ ፕሮግራሚንጎችን ለምሳሌ አሁን ዶከር የሚባል አለ። ሌሎች ትልልቅ ፕሮግራሚንግ ለመስራት ከፈለጋችሁ የግዴታ ፕሮፌሽናል ዊንዶውስ ፕሮፌሽናል የሆነ ቨርዥን ያስፈልጋችኋል ማለት ነው። እሱን መጫን ይኖርባችኋል። አለበለዚያ ግን ስትገዙ ኮምፒውተራችሁን ዊንዶውስ ኦፕሬቲንግ ሲስተም ከሆነ ተጭኖ ይመጣላችኋል ማለት ነው። የመጀመሪያው ዊንዶውስ የሚለው ነው የሚመረጠው በማይክሮሶፍት ስለሆነ ስሙ ራሱ ማይክሮሶፍት ዊንዶውስ ነው የሚባለው ማለት ነው። ዊንዶውስ ማለት ልክ መስኮት የሚመስል ማለት ነው። ይኸውልህ እንደዚህ እንደምታዩት እንዴት ነው የምታውቁት? እዚህ ጋር መጨረሻ ላይ ታች ከሆነ እዚህ ጫፏ ላይ ዊንዶው የምትመስላለች መስኮት የምትመስል አራት መስኮት ያላት ይቺ ነው። በዚህ ሲምቦሉ ይሄን ይመስላል ማለት ነው። ስለዚህ ይሄ ዊንዶውስ የሚባለው ይሄ ነው ማለት ነው። ይሄ ዊንዶውስ ኦፕሬቲንግ ሲስተም ይባላል። የሚመረተው በማይክሮሶፍት ነው። ሁለተኛው ደግሞ ማክ የሚባለው ነው። ማክ የሚባለው ደግሞ የሚመረተው በማኪንቶሽ በአፕል ነው። በአፕል ካምፓኒ ማለት ነው። እዚህ ጋር እንደምታዩት ይሄ ማክ ኮምፒውተር የሚባለው ማለት ነው። እዚህ ጋር እንደምታዩት ይሄ ማክ ኮምፒውተር እየተባለ ይጠራል። የራሱን የቻለ ኦፕሬቲንግ ሲስተም አለው። ኢቭን ኢንተርፌሱን ከፍታችሁ ብታዩት ኢንተርፌሱ በራሱ የተለያየ ነው ማለት ነው። ስለዚህ አንድ ኮምፒውተር ከሌላ ኮምፒውተር ጋር ይለያያል ማለት ነው። ይሄ ማክ ኦፕሬቲንግ ሲስተም የሚባለው ነው። ሌላው ሊኒክስ የሚባለው ነው። ሊኒክስ የሚባለው ፍሪ ነው። ፍሪሊ መጫን ትችላላችሁ ግን ያንን ሰፖርት ለማድረግ ራሱን የቻለ ፕሮግራሚንግ ያስፈልጋቸዋል ማለት ነው። ብዙ ጊዜ የምንጠቀማቸው ግን እነዚህ ሁለቱን ነው ማለት ነው። ናው ወደ ቅድም ወደ ተጠየቀው ጥያቄ ስመጣ ዊንዶውስ ልጠቀም ወይስ ማክ ልጠቀም ብላችሁ ከመወሰናችሁ በፊት የምትሰሩት ወደፊት የምትሰሩት ስራ ምንድን ነው ብላችሁ ማወቅ መቻል አለባችሁ። አሁን የኛ የብዙዎቻችን ትልቁ ችግር ምንድን ነው? ሰዎች ስላደረጉት ነው የምናደርገው። ዛት ኢዝ ሮንግ፣ ኮምፕሊትሊ ሮንግ ነው። ይህን አቮይድ ማድረግ መቻል አለብን። ምንድን ነው ማድረግ ያለብን? ኦኬ ዋይ ዱ አይ ዩዝ ዚስ፣ ለምንድን ነው የምጠቀመው፣ ምንድነው ወደፊት ስመጠቀምበት የሚለውን ማወቅ ነው ያለባችሁ። ያንደርስታንድ። ከዛ በኋላ ዛሴት የምትፈልጉትን የምትፈልጉት ቦታ ላይ መጠቀም የምትችሉበት ኦፕሽን አላችሁ ማለት ነው። አንደርስታንድ። ስለዚህ የምትፈልጉትን አግሬሲቭሊ እንደምትፈልጉ መጠቀም ትችላላችሁ ማለት ነው። አሃድ ቦስ፣ በጣም ጎበዝ የሆነ ፕሮግራመር ቦስ ነበረኝ እና ድሮ ምን ብሎ ነው የነገረኝ? ኦኬ እኔ ምን አልኩት? አይፎን እኮ አዲስ ወጥቷል ለምን አትገዛም አልኩት። ዋይ ዱ አይ ባይ አለኝ። አይ ዶንት ሃቭ አንሰር አለ። ይተመልክ ስልክ ይደውላል በትክክል የድሮ አይፎን፣ ቴክስት ያደርጋል፣ ናቪጌት ያደርጋል፣ ኤቭሪቲንግ ይሰራል አይደል? ግልጽ ነው አይደል? እንደው ከቴክኖሎጂው ጋር እንደው አታች ላድርግ ካላለ በስተቀር ማለት ነው። ስለዚህ ዩ ሃቭ ቱ አስክ ዩርሰልፍ ዋይ ዱ ዩ ባይ፣ ምንድነው ለምንድነው የምፈልገው የሚለውን ማለት ነው። ለምሳሌ የምትሰሩት ወይም ወደፊት ለመስራት የምትፈልጉት የአይፎን አፕ የማክ እንደዚህ አይነት ነገር ትልልቅ ሶፍትዌሮችን ቢሆንና ግራፊክ የሆነ ነገር ለመስራት ብትፈልጉ ጥሩ የሆነ ግራፊካል ዩዘር ኢንተርፌስ እንዲኖራችሁ ከፈለጋችሁ ማክን መስራት መጠቀም ትችላላችሁ። አይ እኔ የምፈልገው ወርድ፣ ኤክሴል፣ አክሰስ፣ ፓወርፖይንት፣ ፐብሊሸር፣ ፕሮዲውስ ለማድረግ ነው። ወደፊት መማር የምፈልገው ዳታቤዝ ማኔጅመንት ሲስተም፣ ዌብ ዲቨሎፕመንት እንደዚህ ነው ካላችሁ ደግሞ ዊንዶውስ ኦፕሬቲንግ ሲስተም ትጠቀማላችሁ ማለት ነው። ኦን ቶፕ ኦፍ ዳት ሊኒክስን ጭናችሁ ረን ማድረግም የምትችሉበት ኦፕሽን አላችሁ ማለት ነው። ሊኒክስ ፍሪሊ ዲስትሪቢዩትድ ነው እንደምታዩት። አንዳንድ ሰዎች አንዳንድ ሶፍትዌሮች ኦፕን ሶርስ ይላሉ። ኦፕን ሶርስ ማለት ነፃ ነው ማለት ነው። አያችሁ በነፃ የምታገኙት ኦፕሬቲንግ ሲስተም ነው። ለተለያዩ ሃርድዌሮች እና መጠቀም ትችላላችሁ። ሊኒክስ ራሱን የቻለ ከርነር አለው። ዲቨሎፕ የተደረገው ባይ በዚህ ሰውዬ ነው ማለት ነው። ዩነስ በሚባል ሰውዬ ነው እና ዩኒክስ ቤዝድ ነው የሚባል ነው። ወደዛ ዲቴይል ውስጥ አልገባም። ዋናው ኦፕሬቲንግ ሲስተም ሶስት አለን፣ ዊንዶውስ፣ ሊኒክስ እና ማክ ኦፕሬቲንግ ሲስተም የሚባል ማለት ነው። ና ይህን ያህል ስለ ኦፕሬቲንግ ሲስተም ካወራን አሁን ቀጥታ ኮምፒውተርን ጀምረን እንዴት ነው የምንጠቀመው የሚለውን አንድ በአንድ እያየን እንመጣለን ማለት ነው። ከነገር አብራችሁ ቆዩ።